በጌንት ዩኒቨርሲቲ መምህርና ተመራማሪ የሆኑት ፕሮፌሰር ጀነይሰን በትግራይ ጦርነት ዙሪያ አስመልክተው የተለያዩ ዑነታዎች ወደ ዓለም ሲያወጡና በተለያየ መገናኛ ብዙሃን እየገቡ መረጃዎቻቸው ሲያካፍሉ የነበሩ ሰው ናቸው። በትግራይ ውስጥ ከግማሽ ሚሊዮን ህዝብ በላይ በጀኖሳይድ ዘመቻ ሂደት እንደተከተፈም ለመጀመሪያ ጊዜ ያረጋገጠው ፕሮፌሰሩ የሚያስተምሩበት ጌንት ዩኒቨርሲቲ ሲሆን መረጃውን በማጥናት ረገድ የበኩላቸውን እንደተወጡም በርካታ ምሁራን ይናገሩላቸዋል። ፕሮፌሰር ጀነይሰን የትግራይ ዲያስፖራ በቤልጅየም ብራስልስ ባደረገው ሰላማዊ ሰልፍ ተገኝቶ ባስተላለፉት መልእክት የትግራይ ህዝብን ህመም ወክለው እንዲህ ብለዋል። እንግዲህ የአማራ ፋኖና ምንሻም እንዲሁም የኤርትራ ሰራዊት አሰባስቦ የትግራይ ህዝብን ያስጨፈጨፈ አካል እናቀዋለን። በትግራይ የሰዎች ህይወት ሲያልቅ ጊዜም የዓለም ዲፕሎማቲክ ማህበረሰቡም ያስጨንቀናል ከማለት ውጭም እርምጃ ሲወስድ አልተስተዋለም። በዓለም አቀፍ ደረጃም ለጀኖሳይዱ እነማን በገንዘብ ይደግፉ እንደነበረም እናቀዋለን። በቤልጅየም በኩል እንኳን ብንመለከት የፓርላማ አባሉ ሳሙኤል ካጋላቲ የኢትዮጵያ አየር መንገድ ወደ አገራቸው እንዳይበር ከልክለዋል። ቢሆንም ግን ወደ ብራስልስ መብረር ቢከለከል ወደ ማስትሪክት ሊበር ይችላል። ምክንያቱም ለጨፍጫፊዎች ልማት ምንማቸው አይደለም፣ አላማቸው ስልጣን እስከሆነ ድረስ። ስለዚህ በዳርፉር የሰዎች ህይወት የቀጠፉ አካላት ወደ ዓለም አቀፉ የወንጀለኞች ፍርድ ቤት ICC እየቀረቡ ያየን ሰዎች እስከሆነን ድረስ በትግራይ ህዝብ ላይ የሾለ ሰይፍ አንስተው የጨፈጨፉም ወደ ICC እንደምናቀርባቸው ሙሉ እምነት አለኝ በማለት ፕሮፌሰር ጀነይሰን በእለቱ ተናግረዋል። ትግራይን ሙሉ በሙሉ አውድመናታልናም እንኳን ደስ አላችሁ ብለው በአደባባይ ለተናገሩት የጀኖሳይዱ ጀብደኞች ወደ ICC ማለትም ዓለም አቀፉ የወንጀለኞች ፍርድ ቤት ለማቅረብ ብዙም የሚከብድ አይደለም ያሉት ኔሰን ለነዛ ጀኖሳይድ ፈጻሚዎች ከእንግዲህ በኋላም ዓለም እንዴት ትመናቸው? ትግራይስ እንዴት ልታምናቸው ትችላለች? እኔ በበኩሌም አላምናቸውም ነው ያሉት። ሌላው ይቅርናም የማህበረ ዴጎ ጭፍጨፋም በሌሊት ህልምም ይመጣብኛል ይረብሸኛልም። ይህንን መሰል ወንጀሎች ደግሞ በዓለም አቀፉ ገለልተኛ አካል ተጣርተው ይፋ ይሆናሉ የሚል የጸና እምነት አለኝ። ለዚህም ሁላችን ተባባሪ መሆን አለብን በማለትም አክለዋል። እስካሁን ባለው ደረጃም በትግራይ እየተፈጠሩ ያሉት አሳዛኝ ክስተቶች በጣም አስጨንቀውናል ያሉት ፕሮፌሰር ጀነይሰን ሰዎች አለዕድሜያቸው ተቀጥፈዋል፣ እየተቀጠፉ በመሆኑም ከፍተኛ ሀዘን ተሰምቶናል ብለዋል። በጉዳዩ በርከት ያሉ የሚመለከታቸው የዓለም በጎ አድራጎት ድርጅቶችም ይሁን ሌሎች አካላት ሊያግዙ ይገባል ያሉት ኔሰን በተለይም ለአየርላንድ መንግስት የላቀ ክብር ይገባዋል ብለዋል። የአየርላንድ መንግስት ለምን ከትግራይ ህዝብ ጎን ለመቆም መረጠ መሰላችሁ? ምክንያቱም አየርላንድም ቢሆን በእንግሊዝ ይህንን ታሪክ ደርሶባት ነበርናም ይህንን ህመም ለመካፈል በቂ ምክንያት ያላት ይመስለኛል። ስለዚህ አየርላንድ የረሃብና በሽታም የመድኃኒት እጦትና ግፍ ትርጉም በደንብ ታውቀዋለች። ለዚህም ይመስለኛል ከትግራይ ህዝብ ጎን ለመቆም ከመረጡት በጣም ጥቂት ሀገራት በመሆን የጎላ አስተዋጽኦ ያደረገችው ብለዋል ፕሮፌሰሩም። ያም ሆነ ይህ ግን ሰላም ወሳኙ ነገር ነውናም በፕሪቶሪያ ያደረገው የሰላም ስምምነት እንዳይታጠፍ በሁለቱም ህዝቦችም ይሁን መንግስታት ታላቅ የመተማመንናም የመረዳዳት የቤት ስራ ይፈልጋል ያሉት ኔሰን በተለይም የሰላሙን ሂደት የሚከታተሉት የዓለም አቀፍ ማህበረሰቡ አካላት በተቀናጀ መልኩ ተከታትለው ሰላሙን እውን እንዲያደርጉ ጥሪያቸውን አቀረቡም።